ሰላም እንዴናችሁ ውድ የዞላፍ ቤተሰቦች ሁሉ ሰላም ዛሬም እንደተለመደው አንድ አሪፍ ቪዲዮ ይዘላችሁ መጥ ልክ ከባለፈው የቀጠለ ማለት ነው ስለእያንዳንዱ ሲስተም ኦፍ ዘቦዲ ቤዚክ ኮንሰፕት እና ኢንትሮዳክሽን እያወራን ነበር የበጣ ነው ዛሬ ደግሞ በጣም ቬሪ ኢምፖርታንት የሆነ ስለ ነርቨስ ሲስተም ደግሞ ስለ ብሬን ስፓይናል ኮርድ እና ከእያንዳንዱ ሰውነታችን ፓርት የሚሄደው ነርቨስ ሲስተም እና ጭንቅላታችን እንዴት እያንዳንዱ ሰውነታችን ክፍል ኮንትሮል ያደርጋል የሚለውን ስለ ብሬን እና ነርቭስ ሀው ቱ ወርክ የሚለውን ቤዚክ ኢንትሮዳክሽን ይደላችሁ መጥቻለሁ ማለት ነው ዋና ኮንሰፕቱን በጭር ደቃ ለማየት እንሞከራለን እስከ ቪዲዮ መጨረሻ ከኔጋ ቆዩ ወደ ቪዲዮ ነርቨስ ሲስተም ነርቨስ ሲስተም ይህ ነርቨስ ሲስተም ከ11ንዱ ሲስተም ኦፍ ማን ቦዲ ሞስት ኮምፕሌክስ ኦር በጣም ኮምፕሊኬትድ የሚባለው ሲስተም ኦፍ ዘቦዲ ነው ማለት ነው ስለዚህ ነርቨስ ሲስተም ነርቨስ ሲስተም በሚነሳበት ሰዓት በጣም ኮምፕሊኬትድ የሆኑ ስትራክቸሮች አንደርስታንድ ለማድረግ በጣም ዲቴል የሆኑ ስትራክቸሮች አሉ ማለት ነው ሲምፕል ናቸው ነገር ግን ሞስት ኮምፕሊኬትድ ማለት ነው ሲምፕል ስትራክቸርስ ነገር ግን አሰራራቸው ኢንተርኮኔክሽን ናቸው በጣም ኮምፕሊኬትድ የሆኑ ስትራክቸሮችን የሚይዝልን የአንድ ሜር ሲስተም ኦፍ ቦዲ ነው ማለት ነው ነርቨስ ሲስተም ስለዚህ በዋነኝነት ስለ ነርቨስ ሲስተም ሲወራ ኦሎስ ወደ ጭንቅላታትን የሚመጣ የሚመጣማል ነው ራሱ ጭንቅላት አይደል ነርቨስ ሲስተም ሲባል መጀመሪያ ብሬን ወይም የሰው ልጅ ጭንቅላት ሴንትራል ፓርት ነው ማለት ነው የሰው ልጅ ጭንቅላት ወይም ደግሞ ብሬን ልክ እንደዚህ አይነቱ ስለዚህ ብሬን በዋነኝነት እዚህ ከፓርት አለ ዘንድ ወደታቸው የሚወርደው ደግሞ ህብረሰለሰር የሚባለው ወይም ደግሞ ስፓይናል ኮርድ እንዲሁ የነርቨስ ሲስተም ሜጀር ፓርት ነው ማለት ነው ስለዚህ ነርቨስ ሲስተም ነርቨስ ሲስተም በዋነኝነት ብሬንን የሚይዝል እና ሌሎች ምስትራክቸሮች እንደዚ የሚይዝ ነው ማለት ነው ስለዚህ ነርቨስ ሲስተም ለማጥናት ዲል ለማድረግ በሁለት ሜጀር ክላሲፊኬሽን እንከፍላለን ኦሎስ ያው የአንዳንዱ ለማጥናት ስተሪ ለማድረግ እንዲቀል የራሱ የሆነ ክላሲኬሽን የራሱ የሆነ ግሩፒንግ ሲስተም ይኖረዋል ማለት ነው ስለዚህ ብሬን ወይም ደግሞ ነርቨስ ሲስተም ሲባል ብዙውን ጊዜ ሴንትራል ነርቨስ ሲስተም ወይም ስለ ብሬን ወይም ስለ ጭንቅላት ብቻ ነው ወደ አእምሯችን የሚመጣው ነገር ግን ሌሎች በጣም ወሳኝ ስትራክቸሮች መኖራቸውን እናያለን ማለት ነው ስለዚ አሁን ብሬን ኖርማሊ የጭንቅላታችን ክፍል ያለው ከታፋችን ከአንገት በላይ ያለው ፓርት ብሬን የሚባል ወይም ደግሞ ከጭንቅላት ከራስ ቅል ውስጥ የሚገኘው ስትራክቸር ዛት ብሬን ይባላል ማለት ነው ስለዚህ ብሬን ሴንትራል ስትራክቸር ሆኖ ወይ ደግሞ ከራስ ቅል ውስጥ የሚገኘው ዋናው ጭንቅላት አትዝ ብሬን ነው ዘን ወደ ታች በጀርባ አጠንት በኩል የሚወርደው በጀርባ በኩል የሚወርደው ወደ ታች የሚወርደው ከብሬን ቀጥሎ ተያይዞ ያለው ፓርት ደግሞ ስፓይናል ኮርድ የሚባለው ወይም ደግሞ ህብረ ማለት ነው ስለዚህ በዋነኝነት ነርቨስ ሲስተምን እንደ ሴንትራል እንደ ዋና ወይም ደግሞ እንደ ማዕከል ሆኖ የሚሰሩት የመጀመሪያው ስትራክቸር ማን ነው ማለት ነው ብሬን ወይም ጭንቅላት ነው ማለት ምክንያቱም ሁሉንም የሰውነታችን አጠቃላይ ኮንትሮል የሚያደረገው የሚቆጣጠረው ጭንቅላታችን ነው አይደል አንጎል ነው እያንዳንዱ የሰውነታችን ክፍል ኮንትሮል የሚያደረገው አንጎል ነው ስለዚህ ብሬን የመጀመሪያው ፓርት ነው ዘንድ ከብሬን ቀጥሎ ደግሞ ወደታችን የሚወርደው እንዳልኳችሁ ከቨርተብራ ቨርተብራ አልኮለመን ውስጥ የሚገባ ወይም ከጀርባ አጥንታችን በመሀል የሚያልፈው ህብረ ሰረሰር የሚባለ ደግሞ ሰረሰር የአንጎል ኦር ስፓይናል ኮርድ የሚባለው ማለት ነው ስፓይናል ኮርድ እነዚህ በጣም ሴንትራል ስትራክቸሮች ናቸው ማለት ነው ስፓይናል ኮርድ እና ብሬን እነዚህ ሁለቱ አንድ ላይ ምን ይባላሉ ሴንትራል ነርቨስ ሲስተም ሴንትራል ነርቨስ ሲስተም እነዚህ ሁለቱ ማለት ነው ቨሪ ኢምፖርታንት የሆኑ ስትራክቸሮች ብሬን ንድ ስፓይናል ኮርድ እነዚህ ሁለቱ የትኛውን ፎርም ያደርጉልናል ሲኤንኤስ እንዲሁም አንዳንዴ ነርቨስ ሲስተም ነርቨስ ሲስተም ከማለት ይልቅ ሲኤንኤስ ይባላል አይደል ሴንትራል ነርቨስ ሲስተም ሁለቱን ስትራክቸሮች የሚይዝልን ነው ብሬንን ና ስፓይናል ኮርድን ጭንቅላት ትብረሰረሰ ሌላው በጣም ቬሪ ኢምፖርታንት የሆኑ ስትራክቸሮች እንግዲህ አእምሯችን መላው ሰውነታችን የሚቆጣጠርልን ስትራክቸር ነው በጣም ከሰውነታችን ካሉ የሰውነት አካል ክፍሎች በአሰራሩ በተፈጥሮ ኢን ሳይንስ እንኳን በደንብ ለማጥናት በማይመች መልኩ በጣም ሶፊስቲኬትድ የሆኑ በጣም ኮምፕሌክስ የሆኑ ስትራክቸሮችን የሚሰራ ለን የአእምሯችን ነው ከሰውነታችን ክፍል እንደ አእምሯችን ኮምፕሌክስ የሆኑ ስትራክቸሮችን የሚሰራ ፓርት የለም ስለዚህ ይህ ጭንቅላታችን ሰውነታችን የሚቆጣጠረው እያንዳንዱ ሰውነታችን ከውስጥ ያለውንም ከውጭ ላይ የምናየሆኑም ከውጭኛው ሰውነታችን ክፍልም ኤንቫይሮመንቱንም የሚቆጣጠረው በነርቮች ምክንያት ነው ጭንቅላት ብቻውን ራሱ ለራሱ መሰራት አይችልም አይደል እሱ ኮንትሮል የሚያደረገው እያንዳንዱን ነገር የሚሰራው በነርቮች ምክንያት ነው ስለዚህ ነርቮች አንደኛ ከጭንቅላት ቀጥታ ስፔሻ ብሬን ስቲም አካባቢ ያሉት ከጭንቅላት ቀጥታ ወደፊት አካባቢ የሚወጡ ነርቦች አሉ ከጭንቅላት ወደፊታችን ከአንገት በላይ ማለት ነው ቀጥታ ከጭንቅላት ከራሱ ከብሬን ከራሱ ወደዚህ የሚወጡ ነርቦች አሉ እነዚህ ነርቦች ከጭንቅላት ወደፊት ወይም ከአንገት በላይ አካባቢ የሚወጡት ነርቦች ክራንያል ነርቭስ ይባላሉ ክራንያል ምክንያቱም ክራንያል የተባሉት ክራኒም ከአንገት በላይ ወይም የራስ ቅል አጥንት የሚሰሩት የራስ አጥንቶች አንድ ላይ ክራኒም ኦር ካልቫሪያ ስከልካፕ ምናምን ይባላሉ ስማቸው ስለዚህ ክራኒያል ቦኖችን እየበሱ የሚያልፉ ነርቦች ክራኒያል ነርቭስ ይባላሉ ክራኒያል ነርቭስ ከአንገት በላይ ያሉ አጥንቶች ብዙውን ጊዜ በቀዳዳ የተሞሉ ናቸው በጣም ብዙ ፎራሚና ነው ያላቸው እና እነዛን ክራኒያል ቦኖችን እየበሱ የሚያልፉ ነርቦች ቀጥታ ከብሬን የሚነሱ ነርቦች ክራኒያል ነርቭስ ይባላሉ እና አስራ ሁለት ፔር ናቸው አስራ ሁለት ፔር ኦፍ ክራኒያል ነርቭስ ስለ እያንዳንዳቸው በጣም ዲቴል ነገር አለ ስለ እነሱ በቀጣይ ይሆናል ማለት ነው ሌላው ከስፓይናል ኮርድ ደግሞ ከብሬን ጋር የተያያዘ ወደታችን የሚወርደው ማን ነው ስፓይናል ኮርድ ነው ከስፓይናል ኮርድ ወደ እያንዳንዱ የሰውነታችን ክፍል ወደ እጃችን ወደ ደረት ውስጥ ወዳሉ ስትራክቸሮች ወደ ውስጥ ወዳሉ እቃዎች ወደ እግራችን እስከ ጫፍ ድረስ ያሉ ስትራክቸሮች የሚወጡ ነርቦች አሉ እነዚህ ነርቦች ማለት ነው እነዚህ ነርቮች ወደ እያንዳንዱ ሰውነታችን ከስፓይናል ኮርድ የሚነሱ ነርቮች ምን ይባላሉ ከስፓይናል ኮርድ ስለሚነሱ ስፓይናል ነርቭስ ይባላሉ ስፓይናል ነርቭስ እንግዲህ የሰው ልጅ ጭንቅላት መላ ሰውነታችን የሚቆጣጠረው በእነዚህ ነርቦች ነው ማለት ነው ስፓይናል ነርቦች ደግሞ አንድ ፔር ናቸው ልክ በቨርተብራ ወይም በጀርባ ጥንት ቁጥር ማለት ነው 31 ፔርስ ሰርቲዋን ፔሮፍ ስፓይናል ነርቭስ ክ እንግዲህ ሴንትራል ነርቨስ ሲስተም ያ ማለት ብሬን እና ስፓይናል ኮርድ መላው ሰውነታችንን የሚቆጣጠረው በነዚህ ነርስ ነው በያቸዋለው ስለዚህ ከሴንተር ፓርት ያሉት እንደምታየትዚጋ ከራስ ቅል ያለው ጭንቅላት ወይም አንጎል ራሱ ና ስፓይናል ኮርድ ሴንትራል ነርስ ሲስተምን ፎርም ሲያደርጉ ከነዚህ ከሴንትራል ተነስተው ወደ እያንዳንዱ ሰውነታችን ክፍል ወደ መላው ሰውነታችን የሚሄዱ ነርቦች እነዚህ ሁለቶች ደግሞ ሁለተኛውን ክላሲፊኬሽን ኦፍ ነርቨስ ሲስተም ፎርም ያደርጋሉ ፐሪፈራል ነርቨስ ሲስተም ይባላሉ ማለት ነው ፐሪፈራል ፐሪፈራል ነርቨስ ሲስተም ፐሪፈሪ ማለት ምንድ ነው አራውንድ በዙሪያው የሚገኝ ማለት ነው ስለዚህ ፐሪፈራል ነርቨስ ሲስተም የሚባሉት ደግሞ በእነዚህ የሚነሱት መከራን ያልነርና ስፓይናል ነርቦች እነዚህ ኮሌክቲቪ አንድ ላይ ፐሪፈራል ነርቨ ሲስተምን ፎርም ያደርጋሉ ማለት ነው ስለዚህ ኖርማ ክላሲፊኬሽኑ አሁነኛ በፋንክሽን ዳይሬክት ስትራክቸሮችን እያየ ዲፋይን እያደረግኩላቸው ያለው እንጂ ብዙ ዲፋይን ማድረግ ይቻላል ፐሪፈራል ነርቨ ሲስተምን ሶማቲክ እና አውቶኖሚክ አድርጉ ከእንደገና ሲምፓቲክ ፓራሲምፓቲክ ብዙ መከፋፈል ይቻላል ስለዚህ ያ ያኛው በፋንክሽን ነው አሁን ግን ኛ ትክክለኛ ስትራክቸሩን እያየ ነው እየከፋፈል ያለ ነው ማለት ነው ስለዚህ ዋና ስትራክቸሮች ነርቨስ ሲስተምን ቢውልድፕ የሚያደርጉልን እነኝ ናቸው ማለት ነው ኦልስ መርሳት የሌለባቸው ነገሮች የመጀመሪያው ማን ነው ብሬን ዘን ስፓይናል ኮርድ ከብሬን የሚወጡ ክራኒያል ነርቦች ንድ ከስፓይናል ኮርድ የሚነሱ ስፓይናል ነርቦች እነዚህ አራት ቬሪ ኢምፖርታንት የሆኑ ስትራክቸሮችን እነዚህ ስትራክቸሮች ነርቨስ ሲስተምን ቢውልድፕ ያደርጉታል ማለት ነው ስለዚህ ብሬን ሲባል ስለ ብሬን በጣም ስለ እያንዳንዱ የብሬን ክፍሎች ስለ እያንዳንዱ ፋንክሽን በጣም ብዙ ዲቴል መውራት ይቻላል ስፓይናል ኮርድም እያንዳንዱ ስለ እያንዳንዱ ክፍሎች መውራት ይቻላል ከራኒያል ነርቦች ስለ አስራ ሁለቱም ከራኒያል ነርቦች ከኦልፋክቶሪ ከኦፕቲክ ነርቭ እስከ ሃይፖግሎሳል እስከ አስራ ሁለተኛው ክራኒያል ነርቦች እያንዳንዳቸውን ፋንክሽን ስፓይናል ነርቦችም እንደዛው ማለት ነው ሶ ወደዛ ከሜዳችን በፊት በጣም ቬሪ ኢምፖርታንት የሆኑ ሁለት ኮንሰፕቶችን ነግራቸዋል ነርቨስ ሲስተም ወይም የሰው ልጅ ሙሉ አጠቃላይ ነርቨስ ሲስተም ጭንቅላት ና በሰውነታችን አጠቃላይ ያሉ ነርቦችን የሚሰሩ ስፔሻላይዝድ ሁለት ሴሎች አሉ ቬሪ ስፔሻላይዝድ የሆኑ ሴሎች የመጀመሪያው ሴል ነርቭ ሴሎች ናቸው ነርቭ ሴል ኦር ኒውሮኖስ ይባላሉ ነርቮች ነርቭ ሴሎች ኒውሮኑስ ይባላሉ ኒውሮኑስ ኒውሮን ኒውሮኖች በዋነኝነት እነዚህ ነርቭ ሴሎች ናቸው ነርቭ ሴል ኖርማል ነርቭ ሴሎች የሚባሉት ኒውሮኖች ናቸው ሁቻር ኮንዳክቲንግ ሴልስ ኢምፐልስ ኦር ኦሌክትሪክ ኢምፐልስ ያስተላልፋሉ ኮንዳክቲቭ ከአንድ ቦታ ወደ አንድ ቦታ መልእክት ምን ማድረግ ይችላሉ ማስተላለፍ ትራንስፈር ማድረግ ይችላሉ ማለት ነው ስለዚህ አንድ ነርቭ ሴል ወይም ደግሞ አንድ ነርቭ ምን አይነት ስትራክቸር አለው ቅርጹ ምን ይመስላል በምንልበት ሰዓት በፊትም እንደምታውቁት የመጀመሪያው ምንድነው እንደ ማንኛውም ሴል ሴል ሜምብሬ ይኖራቸዋል ሴል ብዙ ሴል ስትራክቸሮች እንደዚህ ነው መናቃቸው ሴል ሜምብሬን አለው ዘን ከመሃል ሴንተር ጋ ኒውክለስ በኒውክለስ እና በሴል ሜምብሬን መካከል ያለው ስፔስ ሳይቶፕላዝም ይባላል በዚህ ውስጥ ደግሞ አንድን ሴል በህይወት እንዲኖር የሚያደርጉ ኦርጋኔሎች አሉ ላይክ እነ ማይቶኮንድሪያ ራይቦዞም ላይሶዞም ሴንትሪዮልስ ሁሉ ስትራክቸሮች ይኖራሉ ማለት ነው አንድ ሴል በየትኛው ሰውነታችን ክፍል እንዳለው ያሉት ነገሮች በሙሉ አሉት ይሄኛው ፓርት ሴል ቦዲ ይባላል ሴል ቦዲ ኦፍ ነርቭ ሴል የነርቭ ለየት የሚያደርገው ምንድን ነው መልእክት መቀበል የሚችሉ ስትራክቸሮች አሉት ለምሳሌ የጣታችሁን የሆነ ነገር ቢነግሳችሁ ነገር ሰምቲንግ ፔን ፊል የምታደረጉት ያን ነገር አንደርስታንድ የምታደረጉበት የነርቭ ጫፍ አለ መልእክት የሚቀበልበት ማለት ነው ስለዚህ ያ መልእክት የሚቀበል የነርቭ ጫፍ ልክ እንደዚህ ልክ ጭራጭራ የሚመስሉ ነገሮች አሉት ማለት ነው መልእክት የሚቀበልበት ወደ ውስጥ ኢንፑት የሚያደረግበት ማለት ነው እነዚህ ጭራ የሚመስሉ ስትራክቸሮች ዴን ራይትስ ይባላሉ ራይት እንግዲህ ከሌላው ሰውነታችን ክፍል ያሉ ሴሎች የሌላቸው ነገር ግን የነርቭ ሴሎች ብቻ የሚገኛ ያላቸው ዴን ራይትስ ዘን መልክት ከተቀበሉ በኋላ በሴል ቦዲ ፕሮስ ተደርጎ ወደ የት ያልፋል ወደ ሌላ ሴሎች ይሄዳል ወደ ሌላ ነርቭ ሴል ይሄዳል ስለዚህ ወደ ውጭ የሚያስወጣው መንገድ ደግሞ ይሄኛው አግዘን ይባላል ማለት ነው አግዘን አግዘን ስለዚህ አንድ ነርቭ ወይም ነርቭ ሴል በማይክሮስኮፕ በሚታይበት ሰዓት እንደዚህ አይነት ቅርጽ ይኖረዋል ማለት ነው ሴል ያለው ዘን ሴል ቦዲ ዙሪያው ላይ ደግሞ ፕሮሰሶች አሉት ይሄኛው ፕሮሰስ መልእክት የሚቀበለው ዴንድራይት ዘን መልእክት ወደ ውጭ የሚያስወጣው ደግሞ አግዘን ይባላል ማለት ነው ስለዚህ መልእክት እዚህ ከተቀበለ በኋላ እዚ ጋር ወደ ሌላ ነርቭ ያስተላልፋል መልእክቱን ማለት ነው ሌላ ነርቭ ን ሌላ ነርቭም እንደዚሁ ወደሌላ በዚህ መልኩ ነው ማለት ነው መልእክት ከአንድ ቦታ ወደ አንድ ቦታ የሚሄደው ማለት ነው ስለዚህ ነርቨስ ሲስተም በዋነኝነት ዋና ሴሎቹ እነዚህ ኑሮንስ ኦር ነርቭ ሴልስ የሚባሉት ናቸው ማለት ቻር ስትራክራል ንድ ንክሽናል ዩኒት ኦፍ ነርቭ ሲስተም የሚባሉት ስትራክራል ንድ ንክሽናል ኒት ኦፍ ነርቭ ሲስተም አር ኒውሮንስ ናቸው ነርቭ ሲስተምን በዋነኝነት ንክሽን ፐርፎርም የሚያደረጉት ማለት ነው ሌላ በጣም ቬሪ ኢምፖርታንት የሆኑ ሁለተኛ ሴሎች አሉ ሁለት አይነት ሴሎች ናቸው አሉ ያልኳችሁ አጠቃላይ ነርቭ ሲስተምን የሚሰሩ ሁለት ስፔሻላይዝድ ሴሎች አሉ አንደኛው ኒውሮኑስ ናቸው ሁለተኛው ደግሞ ኒውሮግሊያስ ይባላሉ ኒውሮግሊያስ እነዚህ በጣም በጣም ቬሪ ኢምፖርታንት የሆኑ ሴሎች ናቸው ኒውሮግሊያስ ኒውሮ ግሊያስ ኦር ግሊያል ሴልስ ይባላሉ ግሊያል ሴልስ ግሊያል ሴልስ እነህ ምንድነው የቅድሞቹ ብያቸኋለ ነርቭ ሴሎች ኮንዳክቲቭ ናቸው ብያቸኋሉ እነዚህ ደግሞ ሳፖርቲቭ ሴልስ ናቸው መልእክት እንደ ነርቭ ሴል ማስተላለፍ አይችሉም ከአንድ ቦታ ወደ አንድ ቦታ መልእክት ወይም ኤሌክትሪክ ኤሌክትሪክ ኢምፐልስ ማስተላለፍ አይችሉም ነገር ግን ምንድነው ሳፖርሽን ያደረጋሉ ነርቮች በህይወት እንዲኖሩ ነርቦችን ጤናቸው ተጠብቆ ፋንክሽናቸውን በደንብ ፐርፎርም እንዲያደርጉ የሚያግዙ ሴሎች ናቸው ኒውሮግሊያስ ወይም ግሊያል ሴልስ የሚባሉ እና በአጠቃላይ የሰው ልጅ ጭንቅላት ይህን ውስጥ ያለው ፓርት ወይም አንጎልን በምታዩበት ሰዓት ከግማሽ ፐርሰንት በላይ የሆኑ ሴሎች እነ ሳፖርቲንግ ሴሎች ናቸው ወይም ኒውሮግሊያ ሴሎች ናቸው ማለት ነው ከኒውሮኖች ወይም ትክክለኛ ከነርቭ ሴሎች በቁጥር በጣም ይበልጣሉ እነዚህ ኒውሮግሊያስ እንደም ምንድን ነው የሚለው አንዳንድ ሳይንስ አንድ ሰው ሞር ኒውሮግሊያ የዚኛው ሞር ኒውሮግሊያ ያላቸው ሰዎች ያስተሳሰብ ብቃታቸው ወይም አይኪዮ ሌብላቸው ከሌላ ሰዎች ይበልጣል ተብሎ ይታሰባል ማለት እና እነህ ኒውሮግሊያል ሴሎች ፋንክሽኑን የነርቭ ሴል ንክሽንን ሳፖርት የሚያደርጉ ለምሳሌ ምግብ ማቅረብ በሽታ እንዳያጠቃቸው መከላከል በሚጎዱበት ሰዓት እንዲጠቀኑ ማድረግ እንደዚህ ማገዝ ዋና ፐርፐዛቸው ማለት ነው እና በአጠቃላይ ስድስት አይነት ኒሮግሊያል ሴሎች አሉ ስድስት ኒሮግሊያል ሴሎች አሉ አራቱ ከሴንትራል ነርቨስ ሲስተም ነው ስድስት ናቸው ከሲኤንኤስ እና ከፐሪፈራል ነርቨስ ሲስተም ከፒኤንኤስ በሁለት አደ ላይ ነው ከላይ ሴንትራል ነርቨ ሲስተም ፐሪፈራል ነርቨስ ሲስተም ከሴንትራል ነርቨ ሲስተም አትሊስት ስማቸውን ብቻ ነገር ያትሉልህ ብዬ ነው ከሴንትራል ነርቨ ሲስተም ለምሳሌ አስትሮሳይትስ የሚባሉ አሉ አስትሮሳይትስ ስታርሽፕ የሆኑ የስታር አይነት ቅርጽ ያላቸው ማለት ነው አስትሮሳይትስ የሚባሉት ከዛ አካባቢ ከብሬና ከሴንትራል ነርቨ ሲስተም ያሉ የነርቭ ሴሎች ምግብ ሳፖርት የሚያደርጉ ኒትሪሽን ኤክስቼንጅ የሚያግዙ ሴሎች ናቸው ማለት ነው ሌላ ለምሳሌ ማይክሮግሊያስ አሉ ማይክሮግሊያ የሚባሉ ማይክሮ ግሊያስ የሚባሉ ኒሮ ሴሎች አሉ እነኚህ ደግሞ ዲፌንሲቭ ናቸው ማይክሮ ኦርጋኒዝም ማንኛውም ባክቴሪያ ካለ እንደ ፋጎሴቲክ ሴልስ ነው የሚያገለግሉት ማለት ነው ሴል ካለ ደብሪስ ካለ ባክቴሪያ ካለ ማንኛውም ማይክሮ ኦርጋኒዝም ነርቦችን እንዳያጠቃ ፕሮቴክት ማድረግ ነው ማይክሮግሊያ ፐርፐዛቸው ማለት ነው ሌላ ኢፐንዲማል ሴልስ የሚባሉ አሉ ኢፐንዲማል ኢፐንዲማል ሴልስ ደግሞ አእምሮንና አጠቃላይ ነርቨስ ሲስተምን ወይም ደግሞ ሴንትራል ነርቨስ ሲስተምን ብሬን እና ስፓይናል ኮርድ ከቡ የሚይዝ ፈሳሽ አለ ሲኤስሲፍ የሚባል ፈሳሽ ማለት ነው ያን ሲኤስሲፍ የሚባል ፍሉድ ሰርኩሌት እንዲያደርግ ነው የሚጠቅሙት ማለት ነው አራተኛው አራተኛው የመጨረሻው ከዚህ ጋር ኦሊጎ ዴንድሮሳይትስ የሚባሏል ኦሊጎ እነህ ደግሞ ዋና ፐርፐዛቸው አግዘን የሚባለው ቅድም የነርቭ ሴል ስናወራ ብያቸዋሉ የነርቭ ፓርቶች ዴንድራይት አለ መልክት የሚቀበል ሴል ቦዲ አለ ከሴል ቦዲ ወደ ውጭ የሚወጣ መልእክት አግዘን አለ ስለዚህ አግዘን አግዘን የሚባለውን ፓርት ሸፍኖ የሚይዙ ሽፋን አነው ልክ እንደ ኤሌክትሪክ ለምሳሌ ኤሌክትሪክ ገመድ ውስጡ ሽቦ ከላይ ደግሞ ላስቲክ የሚሸፍን ነገር አለ አይደል ልክ እንደዚህ ሸፍኖ የሚይዙ የነርቭ ሴሎችም የራሳቸው ኢንሱሌሽን አለ ይሄ ኢንሱሌሽን ማይሊን ሺዝ ይባላል ስለዚህ ይሄን ኢንሱሌሽን ለመሸፈን የሚያገለግሉ ሴሎች ኦሊጎዲን ሮሳይትስ ይባላሉ ፐርፐዙ ምንድን ነው እነዚህ በሚሸፈኑበት ሰዓት መልእክት በጣም በፍጥነት እንዲሄድ ያደረጋል ማለት ነው መልእክት በጣም በፍጥነት ስለዚህ እነዚህ አራቱ ከሴንትራል ነርቨ ሲስተም የሚገኙ ኒሮግሊያ ሴልስ ወይም ሳፖርቲክ ሴልስ ናቸው ሁለት ሴሎች ደግሞ ከፒኤንኤስ ከፐሪፌራል ነርቨ ሲስተም የሚገኙ አሉ ከብሬ ከስፓይናል ኮርድ ውጭ ከሰውነታችን ከየተኛውን ፓርት የሚገኙ ማለት ነው የመጀመሪያው ሳተላይት ሴልስ ናቸው ከዚህ ጋር ሁለቶቹ ሳተላይት ሴልስ እነኝ ልክ እንደ አስትሮሳይትስ ከሴንትራል ነርቨ ሲስተም እንደ አስትሮሳይትስ ከፐሪፈራል ነርቨ ሲስተም ደግሞ ሳተላይት ሴልስ ያ ማለት ለኒውትሪሽን እና ለኤክስቼንጅ ኦፍ ሜታቦሊዝም የሚጠቅሙ ማለት ነው ሁለተኛ ደግሞ ሸዋን ሴልስ የሚባሉ ዋ ሸዋን ሴል ደግሞ ልክ ሚሊያንሽዝ እዝኛው ጋር እንደ እንደሚባለው ከቦዲያችን ያሉ ነርቦችን ሽፋን ልክ እንደ ኤሌክትሪክ ገመድ ውጭ ላይ እንዳለው እንደ ፕላስቲክ ሽፋኑ ሽፋን የሚሰሩ ሴሎች ሸዋን ሴልስ ይባላሉ ማለት ነው ስለዚህ እነህ ስድስቱ እነ የስድስት አይነት ሳፖርቲንግ ሴልስ ወይም ኒውሮግሊያል ሴልስ ይባላሉ ማለት ስለዚህ እንደዚህ አይነት ሴሎች ሞር በናምበር ሞር ያለው ሰው የአስተሳሰብ ኳሊቲ ወይም የአይኪዩ መጠኑ ከፍ ይላል ማለት ነው እነ ዋና ፐርፐዞቹ ናቸው ስለዚህ ነርቨስ ሲስተም ላይ በጣም ወሳኝ የሚባሉ ሴሎች እነ ናቸው ማለት ነው ነርቭ ራሱ ኒውሮን እና ኒውሮግሊያስ ማለት ነው ሶ አንድ ኔክስት በዋነኝነት አንድ የምነግራቸው ነርቨስ ሲስተም እንዴት ነው ኮንትሮል የሚያደረገው ሰውነታችን መልእክት እንዴት ነው ወደ ጭንቅላት የሚሄደው ከጭንቅላት ስምላሽ ወደ እያንዳንዱ ሰውነታችን እንዴት ነው የሚሄደው የሚለው ላሳያችሁ በመጀመሪያ ነርቨስ ሲስተም ስራውን የሚጀምረው መረጃ በመሰብሰብ ነው ኮሌክሽን ኦፍ ኢምፐልስ የመጀመሪያው ፐርፐዙ መረጃ መሰብሰብ ነው ለምሳሌ አንድ ነርቭ እዚህ አካባቢ ወደ እግር ወይም ወደ እጅ የሚሄድ ነርቭ ብናወራ ወደታችን እና እዚህ አካባቢ ወደ እግራችን አንድ እንድነር ብናይ ወይም ከእግራችን ጣት ከእግራችን ጣት አካባቢ አንድ ጉንዳን ቢነግሳችሁ ለምሳሌ ኢንኬዝ እንዴት ወደ ነርቨ ሲስተም ደርሶ መልክት እንደሚመለስ ለማየት ማለት ነው ጉንዳን ነርቨ ከእግራችሁ አካባቢ ጉንዳን ኦሮ ኢንሴክት ነገር ኢንሴክት ነገር ፊል እናደረጓለን መጀመሪያ ልክ ቅድም ስለ ሲል ስናወራ በዲንድራይት ጫፍ ላይ ያለው ነርቮች መልእክቱን ሴንስ ያደረጋሉ መልእክት ይቀበሉና የተቀበሉትን መልእክት ወደት ይልኩታል ወደ ነርቨስ ሲስተም ይሄዳል ማለት ነው ወደዚህ አድርገ ስፓይናል ኮርድ ከደረሰ በኋላ ከስፓይናል ኮርድ ወደት ይሄዳል ወደ ጭንቅላታችን ክፍል ይሄዳል ማለት ነው ወደ ጭንቅላት ሄዶ ይሄ ነገር መጥፎ ነው ኢንተርፕሬት ተደርጎ ለምሳሌ ነገር ጣታችሁን ቢነግሳች ምን ታደረጋላችሁ በፍጥነት ያንጉንዳል ወይ ተገሉታላችሁ ወይ ወይም ደግሞ ለማራገፍ ትሞክራላችሁ ማለት ነው ስለዚህ ይሄን መልእክት ከዛ ቦታ ወደ ነርቨስ ሲስተም የሚወስዱት ነርቮች ምን ይባላሉ ሴንሰሪ ነርቭስ ይባላሉ ሴንሰሪ ኒውሮንስ ሴንሰሪ ነርቭስ ኦር ሴንሰሪ ኒሮስ ምክንያቱም ያን ነገር ማድረግ ነው ሴንስ ማድረግ መረዳት ማለት ነው ሴንሰሪ ነርቭስ መልእክትን ከፐሪፈራል ነርቨስ ሲስተም ወይም ከፐሪፈራል ቦዲ ወደ ሴንትራል ነርቨስ ሲስተም ወደ ጭንቅላት የሚወስዱ ነርቮች ሴንሰሪ ነርቭስ ኦር አፍረንት ነርቭስ ይባላሉ ሌላ ሰማቸው አፈረንት ያው እነኚ ጊዜ እነዚህን ተርሞች ነው የምንጠቀመ እንደ ሴንሰሪ ከማለት ይልቅ አፍረንት እንጠቀማለን አፍረንት ኒውሮንስ ኦር ደግሞ ሪሴፕቲቭ ይባላሉ ማለት ነው ስለዚህ ይህን መልእክት ወደ ጭንቅላት ከሄደ በኋላ ጭንቅላት ፕሮሰስ ያደረጋል ይሄ ነገር እያመመ ነው የሚለውን ህመማችን ፊልድ የምናደርገው በጭንቅላታችን ነው ምን ምንድታደረግ ሪስፖንስ ይሰጣል ጭንቅላት ያን እንድታነሳው እንድታነሳ ወይ እንድታነሳ ወይ ዛ ቦታ እንድትሮጥ የሆነ ነገር እንድታደረግ ማስኩላር ግላንዱላር ሪስፖንስ ይሰጣል ማለት ነው ነርቨስ ሲስተም ስለዚህ መልእክት ከዚህ ፕሮሰስ ከተደረገ በኋላ ነርቨ ሲስተም ጋር እንግዲህ ስለ ብሬን በደብ እናወራለን ስለ ሰርብዳል ኮርቴክስ ከየትኛው ፓርት ጋር ሄዶ መልክት እንደሚመጣ ማለት ነው ስለዚህ እዚህ ከመጣ በኋላ ወደታች ታች መልሶ የሚያመጣው መልክት ምላሽ ምላሽ ሰጪ ማለት ነው እንግዲህ መልክት እዚህ ወደ ታች ነው የሚመለሰው ይሄ ወደ ታች ወደዛኛው ጡንቻችን እግር ጋር ከነከሰ እግር እንድታነሳ የሚያዝዝህ ነርቭ ሞተር ነርቭ ይባላሉ ማለት ነው ሞተር ነርቭስ ሞተር ኒሮንስ ሞተር ነርቭስ ወይም ደግሞ ማን ኢፈረንት ኢፈረንት ነርስ ኢፈረንት ነርቭስ ወይም ደግሞ ሞተር ነርቭስ ይባላሉ ማለት ነው ደግሞ ሴክሬተሪ ነርቭስ ይላቸዋል ሰምታይምስ ደግሞ ስለዚህ ይሄ ምላሽ የሚሰጥበት ፓርት ነው የሆነ ነገር ሲነክስ ቶሎ ግርህ እንድታነሰው ማለት ነው ሴንሰሪ ወደዛ የሚወስደ ሆነው ዘንድ ከሁለቱ መካከል የሚገኙ ኒውሮኖች አሉ ጭንቅላታችን ላይ ብዛት የሚገኙ ኒውሮኖች ከሁለቱ መካከል የሚገኙት ኢንተር ኒውሮንስ ኮኔክቲንግ ኒውሮንስ የሚባሉት ኮኔክቲንግ ወር ኢንተር ኒውሮንስ ያን ነገር ሚሞራይዝ አድርገህ ያን ነገር ህመ አውቀ ምላሽ እንድትሰጥ ፕሮሰስ የሚያደርጉ ኒውሮች እንደዛ የሚያደርጉ ነርቮች ኢንተር ኒውሮንስ ይባላሉ ማለት ነው ነገር ግን መልእክትን የሚወስዱትና የሚመልሱት ግን እነኝ ናቸው ማለት ነው ስለዚህ በእነዚህ ፕሮሰስ ነው እያንዳንዱ መልእክት መሄድ ይሄ ግዴታ ከውጭ ሳይሆን ከውስጥ ለምሳሌ ጨጓራ ስትታመም ፊል ታደረጋለ ኢን ሽንት ፊኛ ሞልቶ ሽንት መሽናት ፊል እንድታደረግ ራሱ መልእክት በዚህ መልኩ ነው ወደ ብሬን እየሄደ ምላሽ የሚመጣው ማለት ነው እና ጭንቅላታችን እያንዳንዱን ነገር ኮንትሮል የሚያደርገው በመጀመሪያ ማን በሴንስ ነው ሴንስ በማድረግ ሴንሴሽን ያን ነገር ፊል በማድረግ ማለት ነው ዘን ከሄደ በኋላ ይሄ ነርቭ በይዘ ነዚህ ሴንሰሪ ሞተር የምንላቸው በፋንክሽን ፋንክሽን ነው እንጂ አንድ ነርቭ ውስጥ ሊሆን ይችላል ለምሳሌ አንድ ኤሌክትሪክን ብንወስድ ብዙውን ጊዜ ኤሌክትሪክ ኢምፐልስ ነው የሚመሳሰለው ከነርቭ ጋር ና ገመዱን ለምሳሌ ኤሌክትሪክ ገመድ ከላይ ጎማውን ብትልጡ ስጥቀ በጣም ብዙ ሽቦ ታገኛላቸው በጣም ብዙ ሽቦ እነዛ ሽቦዎችን እንደ ነርቭ ሴሎች እንደዚህ ብትቆጥሯቸው ግማሾቹ መልእክት የሚወስዱ ሴንሰሪ ናቸው ግማሾች ደግሞ መልእክት የሚመልሱ ሞተር ናቸው ማለት ነው ስለዚህ በዋና ጭንቅላታችን በዚህ መልኩ ነው የሚሰራው ማለት ነው እያንዳንዱ ነገር የሚሰራው በዚህ መልኩ ነው መጀመሪያ እያንዳንዱ መልእክት ይሰበስባል ማለት ነው ለምሳሌ ይህ ግዴታ የሚነክስ የሚቆነጥጥ ምናም ላይሆን ይችላል እኮ በማየትም ላይሆን ይችላል አይደል ለምሳሌ ድንገት የሆነ አንበሳ ብታዩ በርቀት አንበሳ ብታዩ ምንድነው የምታደረጉት ለማምለጥ ለመሮጥ እንደምትሮጡት ሩጫ ራሱ ፕሮፌሽናል ሯጭ ራሱ ላይ ይችላል በዛ ሁኔታ ላይ ማለት ነው ምክንያቱም እንዳያችሁት ጭንቅላታችሁ ምን ያውቃል በፊት እንግዲህ አንበሳ እኮ በአካል አይታችሁ ላታቁ ትችላላችሁ ለምሳሌ ወይም እባብን ብንወስድ እባብ ብታይ እዚህ በፊት አሁን እባብ በአይን ሀይት አታቅም አቅቶ አያቅም ነገር ግን ጭንቅላት በፊት ሴንስ ያደረገዋለ ሰው ሲነግር ሰምታል በፊልም አይታል በሆነ ነገር አይታል ያ ነገር መጥፎ እንደሆነ ጭንቅላተ ስለሚያውቅ ልክ ሴንሴሽን ስፔሻል ሴንሴሽን በአይንህ ወደ ጭንቅላት ሲደርሰው ጭንቅላት ምን ፕሮሰስ ያደርጋል ይሄ ነገር አምልጥ ብሎ ወደ ሰውነትህ ፕሮሰስ ያደርጋል ዘንድ አንተ ወይ ትሮጣለህ ወይ ትጮሃለህ ወይሆን አክሽን ታደረጋለህ ማለት ነው ያ አክት የምታደረገው በሞተር ነርቨስ ሲስተም ነው ወደ ጭንቅላት የሚሄደው ደግሞ በሴንሰሪ ነርቨስ ሲስተም ነው ማለት ነው ስለዚህ ይሄ የፋንክሽናል ክላሲፊኬሽን ነው ማለት ነው በዋነኝነት ነርቨስ ሲስተም ዋና ኮንሰፕት ዋና ስትራክቸሮቹ እነዚህ ናቸው ማለት ነው አንድ የሬካፕ ለማድረግ ያክል ነርቨስ ሲስተም ሲባል በዋነኝነት በሁለት እንከፍላቸዋለን ሴንትራል ነርቨስ ሲስተም እና ፐሪፈራል ነርቨስ ሲስተም ሴንትራል ማለት ጋ ያለው ከራስ ቅላችን ውስጥና ከጀርባ ጥንታችን ውስጥ የሚገኙት ፓርቶች ከራስ ቅላችን ውስጥ ያለው ብሬን ወይም ራሱ አንጎል ማለት ነው ን ከጀርባ አጥንታችን ውስጥ ያለው ደግሞ ህብረሰረሰር የሚባለው የመሰረሰር የአንጎል ደግሞ ስፓይናል ኮርድ ማለት ነው ስለዚህ ከብሬን የሚነሱት ደግሞ ቀጽታ ነርቦቹ ክራኔ ያል ይባላሉ ምክንያቱም ክራኔ የሚባላል አጥንቱ ጭንቅላታችን ወይም ከአንገት ብላ ያለው አጥንት ክራኔ ይመስል ለሚባል ያን የበሳሱ ስለሚያልፉ ክራኔ ያል ይባላሉ አስራ ሁለት ጥንድ ናቸው እነዚህ በጣም ቬሪ ኢምፖርታንት የሆኑ ቬሪ ዲቴል የሆኑ ናቸው በቅጣይ ልናወራ እንችላለን ስፓይናል ኮርድ ከብረሰረሰር የሚነሱ ደግሞ ስፓይናል ነርቦች ማለት ነው ስለዚህ ከሴንትራል ነርቨስ ሲስተም የሚወጡ ነርቦች አጠቃላይ እና የሚመላለሱ በመላው ሰውነታችን ያሉ ነርቦች ፐሪፈራል ነርቨስ ሲስተም ይባላሉ ማለት ነው ፐሪፈራል ነርቨስ ሲስተም እና እነሱን በብዙ ክላሲፋይ ማድረግ ይቻላል በፋንክሽ ናቸው ማለት እንዳልኳችሁ አውቶኖሚክ እና ሶማቲክ ብለን እንከፍላቸዋለን ሶማቲክ ማለት እኛ የምናዘዘው ለምሳሌ እግርህን ከፈለግ ታጥፈዋለ ከፈለግ ትዘረገዋለ እንደፈለግ ኮንትሮል የምታደረገው ሶማቲክ ነርቨስ ሲስተም እነዚህን ስንከፍላቸው ማለት ሶማቲክ ሶማ ማለት ቦዲ ማለት ነው ኤንድ ኦቶኖሚክ ኦቶ ማለት ምንድ ነው ማንም የሚያዘው ራሱን የሚያዝ ማለት ማለት ኦቶኖሚክ ለምሳሌ ውስጥ ላይ ጨጓራህን አሁን ምግብ ፍጪ አሁን አትፍጭ ልብህን አሁን ልብ ምች አትምች ማለት አችል ማለት እሱን የሚቆጣጠሩ ኦቶኖሚክ ነርቨስ ሲስተሞች ናቸው ወይም ደግሞ ራሳቸውን በራሳቸው ኮንትሮል የሚያደረጉ ኤጌን እነሱ ሲምፓተቲክ እና ፓራሲምፓተቲክ አንዱ የሚያፈጥን አንዱ የሚያዘገይ ማለት ነው ሲምፓተቲክ ፓራሲምፓተቲክ እና እነዚህ እንደዚህ በሙሉ ክላሲፊኬሽን ናቸው ፓራሲምፓቲክ ሲምፓቲክ እነዚህ በሙሉ ግን ክላሲፋ የሚደረጉት እነዚህ ነርቦች ናቸው ከራኒያል ነርቭ እና ስፓይናል ነርቦች እነዚህን ለማጥናት ነው የተኛው ሶማቲክ ነው የተኛው ኦቶኖሚክ ነው የተኛው ሲምፓቲክ የተኛው ፓራሲምፓቲክ የተኛው ሶማቲክ ይሰራል የተኛው ኢንቮለንታሪ የተኛው ቮለንታሪ ነው የሚለውን ለማጥናት የሚጠቅሙ ናቸው ማለት ነው ስለዚህ በአጠቃላይ ግን ፔሪፈራል ነርቨስ ሲስተም ሲባል ከአንጎላችን ና ከህብረሰረሰር ውጭ የሚገኙ በመላው ሰውነታችን የሚገኙ ነርቮች ፐሪፈላድ ነር ሲስተም ይባላሉ ማለት ነው ስለዚህ እነዚህን በሙሉ ነር ሲስተም የሚባለውን በሙሉ የሚሰሩ ደግሞ ሁለት ሴሎች ናቸው አንደኛ አክቹዋል ነርቭ ሴልስ ኒውሮኖች ናቸው መልእክት ማስተላለፍ የሚችሉ ኮንዳክቲንግ ሴልስ ስትራክራል ንክሽናል ዩኒት ኦፍ ነርቨ ሲስተም የሚባሉት ኒውሮኖች ናቸው ልክ ባለፈው እንዳወራ ነው ለምሳሌ ኩላሊት ላይ የምናወርተናል ኔፍሮኑስ አይደል ሳምባ ላይ አልቪዮ ላይ እንደ ስትራክቸሮች አሉ በየቦታ የሚገኙ ማለት ነውእና ነርቨስ ሲስተም ሲባል ደግሞ ኒውሮንስ ናቸው ነገር ግን ሌላ ምብያቸዋለ ሁለተኛ ክላሲፊኬሽን እነዚህ ግሊያል ሴልስ ወይም ኒውሮግሊያል ሴልስ ሳፖርቲንግ ሴሎችም በጣም በጣም ቬሪ ኢምፖርታንት የሆኑ ስትራክቸሮች ናቸው ማለት ነው ስለዚህ በአጠቃላይ ለነርቨስ ሲስተም ለዛሬ ይሄን ይመስላል እነዚህ ነገራት ቤጀር ኮንሰፕቱ ይሄን ይመስላል ጥያቄ ካላችሁ ኮመንት ፓርት ላይ በጽፉልኝ በጣም ደስ ይለኛል በቀጣይ ሞር ሰፋ ባለመልኩ እስከምንገናኝ ሰላም ሁኑ የመቻችሁ መልካም ጊዜ ግን ሰብስክራይብ ያላደረጋችሁ ሰብስክራይ አድርጉ ላይክ ኮመንት ሼር ብታደረጉል በጣም ደስ ይለኛል አመሰግናለሁ የመቻችሁ